سلام سلام ودي يه essential education tube تكتاتايج بزاريو chemistry تمرت فيديو يلا شو كربكوت لا أسرع تنيا كفل لبيرة فتنا ويم لا entrance exam يميز قاعد جاتون يه chemistry تمرت فيديو نجيه كربكوت بزاري لسنة تشين كغريد 10 unit 2 ب entrance exam لاي يتك على لالو بياسة وقاتون كلت مين topicوتشنا بتشماري ببيرة فتنا لاي ويم بماتريك لاي يمتو تنتيا كوتشن عندها مستيا كوتشن አብረን እንሰራለን ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ ሼር ላይክ ያደርጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ እንግዲህ እንደነገርኳችሁ በዚህ ዩኒት ላይ ሌላ ግሬድ 11 ወይንም ግሬድ 12 ላይ የማናገኛቸው ነገር ግን ግሬድ 10 ላይ ብቻ የምናገኘው ኦክሳይድ እና ሳልት ነው ማለት ነው ስለዚህ የመጀመሪያው ኦክሳይድን ነውሰድ ኦክሳይድ ብለን የምንጠራቸው ባይናሪ ኮምፓውንዶች ናቸው ስለዚህ Oxides are binary compound. It is composed from metal or non-metal with oxygen. No. Metal, aluminum, non-metal, oxygen. That amro ittafattara binary compound oxide blend aralla maathno. So the oxide classify into five. Baamisten kafla chualen. Yemejemre acidic oxide no. Acidic oxide. It is an oxide built from non-metal and oxygen. No. Generally, acidic oxides are the oxides formed by the chemical combination of oxygen with non-metal. Oxygen can be metal gas it amar yemifatar binary compound acidic oxide ibalal. Zile benem metal lebin. These acidic oxides are non-metallic oxide nacho maatu. Ngiri non-metallic oxide uch acidic oxide uch nacho belenal. Hullum non-metallic oxide acidic oxide no maalat gin aichal. Zilezik This oxide is also acid anhydride, also called what? Acid anhydride, literally, without water. Ash of non-metal, ash of non-metal, non-metal ash, mentally, literally, ash of non-metal, acid anhydride blend, since they form acidic solution when reacted or dissolved in water. Acidic anhydride means without water, now, acidic oxide ስማቸው ራሱ acidic የተባለው በመከናየት በወተር dissolve በሚሆንበት ጊዜ acidic solution form ስለሚያደርጉ acidic oxide ተባሉ ስለዚህ all non-metallic oxides are not acidic oxide but all acidic oxides are non-metallic oxide ይህን ነገር በዚህ መውሰድ ትችላላችሁ ማለት ነው there are oxides obtained when metal are chemically combined with oxygen mentally ተራማት ነው metallic oxide with basic oxide blend እንላቸዋለን ሁለተኛው types of oxide ምንድነው basic oxide ነው ያ ማለት ሜታሉ ከነን ሜታል ጋር ሲጣመር especially alkali metal alkaline earth metal የነዚህ compound ወይም የነዚህ oxides basic oxides ናቸው ከስሙ እንደምትረዱት alkali means wood ash ማለት ነው አለም ደግሞ base የሚል ሲያም ያለው alkaline solution it is basic solution እንደማለት ነው እና alkali metal and alkaline earth metal can form basic oxide ስለዚህ all metallic oxides are not necessarily what basic oxide ሁሉም metallic oxides basic oxides አይደሉም ምክንያቱም metallic oxide ሆኖ amphoteric oxide አለ ለምሳሌ aluminum oxide lead oxide lead four oxide zinc oxide እነዚህ metallic oxides ናቸው metallic oxide ነው ግን basic oxide አይደሉም እነዚህ oxides ምንድናቸው ማለት ነው not basic oxide rather they are what amphoteric oxide ስለዚህ basic oxide ሳይሆኑ amphoteric oxides ናቸው እነዚህ አይነት oxides ማለት ነው ሶስተኛው types of oxide በጣም ወሳኝ የሚባል ኦክሳይድ ይሄኛው ነው ምክንያቱም ከአሲዲክ ከቤዚክ ኦክሳይድ ለየት የሚያደርገው አምፎቶሪክ ኦክሳይድ ኢት ኢዝ ሜታሊክ ኦክሳይድ ኤንድ ኦልሶ አክታስ ዋት አስ ቤዚክ ኦክሳይድ ይችላል እንደ አሲዲክ ኦክሳይድም አክት ያደርጋል ማለት የሁለቱም ኔቸር አለው ስለዚህ ዘስ አር ኦክሳይድ ዞስ ቢ ሃቭ አሲዲክ ኤንድ ቤዚክ ኦክሳይድ ስለዚህ የአሲድም የቤዚክ ኦክሳይድ ባህሪ ያላቸው when they react with acid they behave as what base ከአሲድ ጋር ሪአክት ሲያደርጉ እንደ ቤዝ አክት ያደርጋሉ ከአሲድ ጋር ሪአክሽን ሲያካሂዱ ራሳቸው እንደ ቤዝ ይቆጥራሉ ለኛ ነው ደግሞ ከቤዝ ጋር ሪአክት ሲያደርጉ ራሳቸው እንደምን ይቆጥራሉ ማለት ነው እንደ አሲዲክ ኦክሳይድ ይቆጥራሉ ስለዚህ አምፎቶሪክ ኦክሳይድ behaves as what acid and base እንደ አሲዲክ እንደ ቤዚክ
ባህሪ ያላቸው ናቸው ማለት ነው። በጣም በቁጥራቸው ትንሽ ናቸው። እነዚህ እንትኖች አንደኛ ዚንክ ኦክሳይድ አለ፣ ሊድ ፎር ኦክሳይድ አለ፣ ሊድ ቱ ኦክሳይድ፣ አልሙኒየም ኦክሳይድ፣ እንደሱ ቲን ኦክሳይድ አለ SNO ቲን ኦክሳይድ። እነዚህ ኮመን የሚባሉ አንፎተሪክ ኦክሳይዶች ናቸው ማለት ነው። አራተኛው ፐሮክሳይድ ነው። ፐሮክሳይድ ብለን የምንጠራው ይሄኛው አይነት ኦክሳይድ ምን አይነት ኦክሳይድ ነው? ዘር ኦክሳይድ ኢን ዊች ዘር ኢዝ ኦክሲጅን ሲንግል ቦንድ ኦክሲጅን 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 ቦንድ ያለው ነው ወይም ሊንኬጅ ያለው ነው ይሄን አይነት ቦንድ። ስለዚህ ኢን ዚስ ኦክሳይድ ዘ ኦክሲዴሽን ነምበር ኦፍ ኦክሲጅን ኢዝ ማይነስ 1። ስለዚህ ፐሮክሳይድ ለማለት ኦክሲጅን ኖርማል ኦክሳይድ ላይ ምን አለው? ማይነስ 2 ነው ያለው። በፐሮክሳይድ ጊዜ ግን ማይነስ 1 ይኖረዋል ማለት ነው። ስለዚህ እነዚህ አይነት ለምሳሌ ሃይድሮጅን ፐሮክሳይድ፣ ካልሽየም ፐሮክሳይድ፣ ሶዲየም ፐሮክሳይድ፣ ፖታሽየም ፐሮክሳይድ፣ ማግኔዥየም ፐሮክሳይድ እንዴት ነው ማወቅ የምትችሉት? ፐሮክሳይድ ለመሆኑ ለምሳሌ ማግኔዥየም ግሩፕ 2 ነው ይሄን ፕላስ 2 ብለው ይሄንኛውን x ብትሉት ኦክሲጅን 2 times of x 2x ይመጣል። ከዛ ፕላስ 2 which is equal to 0 ስታደርጉ 2x which is equal to minus 2 ይሄን ኦቨር 2 ይሄን ኦቨር 2 ታደርጉ x which is equal to minus 1 ይመጣ ማለት። ስለዚህ አንድ ኦክሳይድ ፐሮክሳይድ ነው ቤዚክ ወይም አሲዲክ ነው መሀከል ላይ ቢሰጣችሁ ፐሮክሳይድን ለመለየት የምትጠቀሙት የኦክሲጅን ኦክሲዴሽን ነምበር ማይነስ 1 መሆኑን ማረጋገጥ ነው ማለት ነው። ስለዚህ ይሄን በዚህ አይነት መልኩ እናያለን ማለት ነው። የመጨረሻው ኒውትራል ኦክሳይድ ነው። ኒውትራል ኦክሳይድ ምን አይነት ኦክሳይድ ነው? ኢትስ ነን ሜታሊክ ኦክሳይድ ነው። ዜር አር ነን ሜታሊክ ኦክሳይድ ዞስ ኤግዚስት በጣም ሬር ናቸው። እነዚህ በብዙ አናገኛቸውም። ወተር አለ፣ ካርበን ሞኖክሳይድ አለ፣ ናይትሮጅን ሞኖክሳይድ አለ። ሌላ ደግሞ በተጨማሪ ላፊንግ ጋዝ ወይም N2O የሚባል ኦክሳይድ አለ ማለት ነው። ዋት አር ዘ ኮመን ካራክተሪስቲክ ኦፍ አሲዲክ ቤዚክ ኤንድ አንፎተሪክ ኦክሳይድ። ይሄኛው ኒውትራል ኦክሳይድ ከነዚህ ከሶስቱ በተለይ ከአሲዲክ ኦክሳይድ፣ ከቤዚክ ኦክሳይድ፣ ከአንፎተሪክ ኦክሳይድ ለየት የሚያደርገው ሳልት መፍጠር አይችልም። ከአሲዲክ ጋርም ሪያክሽን አይሰራም፣ ከቤዚክ ጋርም ሪያክሽን አይሰራም፣ ከአንፎተሪክ ኦክሳይድ ጋርም ሪያክሽን መስራት አይችልም። ስለዚህ ምንድነው ማለት ነው? ሳልት ፎርመርም አይደለም። ማንኛውም ኒውትራል ኦክሳይድ ማለት ነው። እነዚህኞቹ ግን አሲዲክ ኦክሳይድ፣ ቤዚክ ኦክሳይድ፣ አንፎተሪክ ኦክሳይድ ሳልትን ፎርም ማድረግ ይችላሉ ማለት ነው። አሲዲክ ኦክሳይድ ኢዝ ፎርም ሳልት ዌን ሪአክትድ ዊዝ ቤዚክ ኦክሳይድ ኤንድ ቤዝ። ይህ የአሲዲክ ፕሮፐርቲያቸው መጽሐፉ ላይ ማየት ይችላላችሁ። ቤዚክ ኦክሳይድ ኢዝ ኦልሶ ፕሮዱስ ሳልት ኢን ዘር ሪአክሽን ዊዝ አሲዲክ ኦክሳይድ ኤንድ አሲድ። ይህም ሌላኛ ባህሪያቸው ነው ማለት ነው። አንፎተሪክ ኦክሳይድ ፎርም ሳልት ዌን ዘ ሪአክት ዊዝ አሲድ ኤንድ ዋት ቤዝ። ይሄ የጋራ ባህሪያቸው ነው። የአሲዲክ ኦክሳይድ፣ የቤዚክ ኦክሳይድ እና የአንፎተሪክ ኦክሳይድ ኮመን ካራክተራቸው ይህን ይመስላል ማለት ነው። ሌላኛውም ዘስ አሲዲክ ኦክሳይድ፣ ቤዚክ ኦክሳይድ ኤንድ አንፎተሪክ ኦክሳይድስ አር ሳልት ፎርሚንግ ኦክሳይድ ናቸው፣ ወይም ሳልትን መፍጠር የሚችሉ ኦክሳይዶች ናቸው ማለት ነው። ይሄ ስለ ኦክሳይድ ነው። ሌላኛው ሳልት ነው። እዚህ ዩኒት ላይ ሌላ መጨመር የምፈልገው ምንድን ነው? ሳልት ነው። ሳልት ምን ይዟ ማለት ነው? ሁለት አዮኖችን ይዛል፣ ካታዮን ኤንድ አናዮን። ሳልት ኮንቴንስ ካታዮን ኤንድ አናዮን። ሳልትስ አር ኢምፖርታንት ኢን ኦርጋኒክ ኮምፓውንድ ድራይቭ ፍሮም ቤዝ ሃብ ዋት ካታዮን። ከቤዙ ካታዮን ይኖረዋል፣ ኤንድ ዋት አሲድ አናዮን ይኖረዋል። ስለዚህ ኢትስ ኮምቢኔሽን ኦፍ ካታዮን ኤንድ አናዮን ኢስ ኮልድ ሳልት ማለት ነው። የካታዮንና የአናዮን ድምር ነው። ምን ብለን የምንጠራው ማለት ነው? ሳልት ማለት ነው። ስፔሻሊ ኢንኦርጋኒክ ሳልት፣ ኢንኦርጋኒክ ሳልት ተብሎ የሚጠራው ማለት ነው። ዜር አር አዮኒክ ኮምፓውንድስ ፎርሜድ ዌን አዮናይዜብል ሃይድሮጅን አዮን ፓርሻሊ ኦር ኮምፕሊትሊ ሪፕሌስድ ባይ ዋት ሜታል አዮን ኦር አሞኒየም አዮን። እዚህ ላይ ሃይድሮክሎሪክ አሲድ ቢሰጠን ሃይድሮክሎሪክ አሲድ ሪአክት ዊዝ ሶዲየም ሃይድሮክሳይድ ጊቫስ ዋት ሶዲየም ክሎራይድ ፕላስ ምን አለ ማለት ነው? ወተርን ፎርም ያደርጋ ማለት ነው። እዚ ላይ ይህ ሃይድሮጂን ከኦኤች አይን ጋር ሪአክት ያደርግና ወተርን ፎርም ያደርጋል። የቀረው ምንድነው? ክሎሪን ማይነስ አይን እና ሶዲየም ፕላስ አይን ነው። ስለዚህ ከቤዝ ካታዮን ከአሲዱ አናያንን ወይም ኔጌቲቭ ቻርጅን ወስዱ በአንድ ባይንድ አድርጎ የሚገኘው ያው ላይክ ሶዲየም ክሎራይድ አይነት ማለት ነው። ይህ ሳልት ብለን ጠራቸዋል። ሳልት ከወተር ጋር ወይንም ከአትሞስፌሪክ ጋር የሚኖረው ኢንተራክሽን አለ። ለምሳሌ ወተርን አብዞርብ በማድረግ ሪሊዝ በማድረግ
ሁለት አይነት ወይም ሶስት አይነት ሳልቶችን ልናይ እንችላለን። በተለይ ኮመን የሚባሉ ሶስት አይነት ሳልቶች አሉ እዚህ ላይ ማለት ነው። ምንድነው ሳልት? አትሞስፌሪክ ወተር ሞስቸር ጋር የሚኖረውን ኢንተራክሽን እንመልከት። ዜር አር ክላሲፋይ ዋት አስ ሃይግሮስኮፒክ ሳልት። ሃይግሮስኮፒክ ሳልት ብለን የምንጠራው ምን ማለት ነው? ሪሜን ሶሊድ አፍተር ኢት አብዞርብ ወተር ኢን ዘ አትሞስፌር። ከአትሞስፌር ወተርን አብዞርብ ካደረገ በኋላ ሶሊድ ሆኖ የሚቆይ ሃይግሮስኮፒክ ሳልት ይባላል። ቴብል አለ አሳያችኋለሁ። ሁለተኛው ሳልት ደግሞ ዲሊኩሰንት ሳልት ይባላል። ዲሊኩሰንት ሳልት ብለን የምንጠራው ደግሞ አፍተር አብዞርቢንግ ወተር ፍሮም አትሞስፌር ኢት ፎርም ሶሉሽን። ማለት ወተርን ከአትሞስፌር አብዞርብ ካደረገ በኋላ ምን ፎርም ያደርጋ ማለት ነው? ሶሉሽን ፎርም ያደርጋ ማለት ነው። ሌላኛው ኢፍሎረሰንት ሳልት ብሎ የምንጠራው አለ። ዊች ሪሊዝ ወተር ኤንድ ፎርማት ክሪስታል። ክሪስታል ማለት ወተርን ወደ አትሞስፌር ሪሊዝ ያደርጋል ራሱ ማለት ነው። ከዛ ምን ፎርም ያደርጋ ማለት ነው? ክሪስታል ፎርም ያደርጋ ወይም ክሪስታላይዜሽን ያካሄዳ ማለት ነው። እነዚህ አይነት ሶስት አይነት ሳልቶች አሉ። ሃይግሮስኮፒክ ሳልት ወተር አብዞርብ ያደርጋል፣ ግን ሪሜን ምን ሆነ ማለት ነው? ሶሊድ ነው። እንደ ደግሞ ዲሊኩሰንት ሳልት ይባላል። ወተር አብዞርብ ያደርጋል ከአትሞስፌር፣ ነገር ግን ወደ ሶሉሽንነት ይቀየራል። መጀመሪያ ሶሊድ ነበር የሚሆነው፣ ወተርን ግን አብዞርብ ካደረገ በኋላ ወደ የሚቀየራ ማለት ነው፣ ወደ ሊኩዊድነት ይቀየራ ማለት ነው። ሌላኛው እዚህ ላይ ማየት ያለብን ኢፍሎረሰንት ሳልት ነው። ዊች ሪሊዝ ወተር ኤንድ ፎርም ክሪስታል ማለት ነው። እነዚህ አይነት ሳልቶች አሉ ማለት ነው። ሌላው እዚህ ማየት ያለብን ክላሲፊኬሽናቸው መጽሐፋቸው ላይ እንደተቀመጠው ዲሊኩሰንት ሳልት ብለን የምንጠራቸው ብዙ ጊዜ ክሎራይድ ናይትሬት ናቸው። ክሎራይድ እና ናይትሬት ዲሉክሰንት ሳልቶች ይባላሉ። እነዚህ ዲሉክሰንት ሳልቶች ምን አይነት ሳልቶች ናቸው ማለት ነው? ወተርን ከአትሞስፌር አብዞርብ አድርገው ፋይናሊ ወደ ምን ሊቀየሩ ይችላሉ ማለት ነው? ወደ ሶሉሽን ሊቀየሩ ይችላሉ ወይም ወደ ሊኩዊድ ስቴት ይቀየራሉ ማለት ነው። እነዚህ አይነት ሳልቶች ካልሽየም ክሎራይድ፣ ሶዲየም ናይትሬት፣ በቃ ክሎራይድ እና ናይትሬቶች ማለት ነው። ኮመን የምንላቸው ሳልቶች አይረን ክሎራይድ ነው ይችላል፣ ማግኒዥየም ክሎራይድ ይችላል፣ ሊቲየም ናይትሬት፣ ሶዲየም ናይትሬት። እነዚህ አይነት ካልሽየም ክሎራይድ በምጠራቸው ዲሉክሰንት ሳልቶች ናቸው። በተጨማሪ ሃይግሮስኮፒንግ ሳልት ወተርን ከአትሞስፌር አብዞርብ ያደርጋል፣ ነገር ግን ሶሊድ እንደሆነ የሚቀር የማይቀየር ማለት ነው። አንሃይድረስ ኮፐር ቱ ሰልፌት ነው። አንሃይድረስ ኮፐር ቱ ሰልፌት ሃይግሮስኮፒክ ሳልት ብለን እንጠራዋለን። ዩኒክ ነው፣ ብቻውን ማየት ትችላላችሁ። ሌላኛው ኢፍሎረሰንት ሳልት ናቸው። ኢፍሎረሰንት ሳልት ብለን የምንጠራቸው ደግሞ ወተርን ወደ አትሞስፌር ሪሊዝ የሚያደርጉ ናቸው። ወተርን ወደ አትሞስፌር ሪሊዝ አድርገው መጀመሪያ ሊኩዊድ ወይም ዋክስ ነገር ቢሆኑ አለም ደግሞ ሌላ ቫዝሊን አይነት መልክ ያላቸው ቢሆኑ ምንሆነ ማለት ነው? ወተራቸውን ሪሊዝ ያደርጉታል። ከዛ በኋላ ሞር ክሪስታል ፎርም ያደርጋሉ ማለት ነው። ለምሳሌ ሃይድሬትድ ሶዲየም ወይም ሶዲየም ካርቦኔቱ ማለት ነው። እንዲሁም ደግሞ ሃይድሬትድ ሶዲየም ሰልፌት ስፔሻሊ ካርቦኔት ኤንድ ሰልፌት ኦፍ ሶዲየም አንሃይድረስ ሳይሆን ሃይድሬትድ የሆነው ማለት ነው። ሃይድሬትድ ሶዲየም ካርቦኔት ኤንድ ሶዲየም ሰልፌት ኢፍሎረሰንት ሳልት ተብሎ ይጠራሉ። ወተር ወደ አትሞስፌር ሪሊዝ የሚያደርጉ ናቸው። ለእናንተ ለፈተና እነዚህም መያዝ ግዴታ። ሌላኛው ግሬድ ሌቭል ላይ አታገኟቸው፣ እዚህ ብቻ አታገኟቸው። ሌላው የምናየው ስለ ሶሊቢሊቲ ኦፍ ሳልት ነው። ሶሊቢሊቲ ኦፍ ሳልት ሳልት ሶሊብል ኢንሶሊብል እያልን የምንጠራበት መንገድ አለን። ይህን ስንጠራ ደግሞ ግዴታ ሰፋ ያለ አፕሊኬሽን አለው። ግሬድ ቴዎልቭ ላይ ስለ ኔት አይኒክ ኢኩዌሽን ዩኒት ዋን ላይ ማለት ነው ስትማሩ ሶሉሽን ስቴሽዮሜትሪ ላይ ሊሆን ይችላል። ስለ ሞለኪላር አይኒክ ኢኩዌሽን ስትጽፉ በተለይ ስለ ሶሊቢሊቲ ኦፍ ሳልት ማወቅ መቻል አለባችሁ። እዚ ላይ የምትለዩት ዊቿን ሶሊብል ዊቿን ኢንሶሊብል እሱን ነገር ትለያላችሁ። ሶሊብል ሳልት ብለን የምንጠራቸው ናይትሬት፣ ክሎሬት እንዲሁም ደግሞ ፎርሜት፣ አሴቴት እያልን የምንጠራቸው ሶሊብል ሳልቶች ናቸው። ኦል ነው እነዚህ ኦል ናይትሬት ሳልት የፈለጋችሁት ሜታል ናይትሬት ሳልቱ ሶሊብል ነው ማለት ነው። የፈለጋችሁት ሜታል ክሎሬት ሳልቱ ሶሊብል ነው ማለት ነው። ማንኛውም ሜታል ወይንም አሞኒም አይሆን ሳልቱ ምንድን ማለት ነው? ሶሊብል ነው ማለት ነው። እነዚህም በዚህ ላይ ናቸው። ሞስት ሃላይድ ሳልት፣ ሞስት ሃላይድ ሳልት ማለት ፍሎራይድ፣ ክሎራይድ፣ ብሮማይድ፣ አዮዳይድ እያልን የምንጠራቸው ብዙዎቹ ሃላይድ ሳልቶች ምንድን ናቸው ማለት ነው? ሶሊብል ኢን ወተር ናቸው። እዚህ ላይ ንብተ ዞስ ኮንቴንስ ሲሊቨር፣ ሜርኩሪ፣ ሊድ እነዚህ ግን ኢንሶሊብል ናቸው።
እነዚህ ኤክሴፕሽኖች ናቸው። ብዙዎቹ ሃላይድ ሳልቶች ሶሊብል ናቸው ግን ኢንሶሊብል የሆኑ ሳልቶች አሉ ማለት ነው። ለኛው ሞስት ሰልፌት ሳልቶች ምንድናቸው? ሶሊብል ናቸው ኤክሴፕት ባሪየም ሜርኩሪ ሊድ ስትሮንሺየም ከነዚህ በስተቀር ሌሎቹ ምንድናቸው ማለት ነው? ሰልፌቶች ሶሊብሎች ናቸው ማለት ነው። ለኛው ካርቦኔት ፎስፌት ሰልፋይድ እና የሁሉም የአልካሊ ሜታል and የአሞኒየም አይሆን ካርቦኔቶች ቶታሊ ሶሊብል ናቸው። የአልካሊ ሜታል እንዲሁም የአሞኒየም አይሆን ምኖች ካርቦኔት ፎስፌት እንዲሁም ደግሞ ሰልፋይዶች ማለት የነማን የአልካሊ ሜታልና የአሞኒየም አይሆን ሳልቶች ማለት ነው ሶሊብሎች ናቸው። ነገር ግን ኦል ካርቦኔት ሶሊብል ነው ማለት ኦል ካርቦኔት ኢንሶሊብሎች የሚሆኑበት አጋጣሚ አለ። ፎስፌትም እንደዛው ሁሉም ግን ከነማን በስተቀር ከአልካሊ ሜታልና ከአሞኒየም አይሆን በስተቀር ሌሎቹ ካርቦኔትና ፎስፌቶች ኢንሶሊብሎች ናቸው። ሰልፋይዶችም እንደዛው ኢንሶሊብል ነው ናቸው ማለት ነው። ሰልፋይድስ ኦፍ አልካላይን አርዝ ሜታል እንዲ ኦር ግሩፕ 2 ሜታሎች ሶሊብሎች ናቸው። ከሰልፋይድስ መጡ ደግሞ የአልካሊ ሜታል የአልካላይን አርዝ ሜታል ሰልፋይዶች ሶሊብል ናቸው በወተር ማለት ነው። እነዚህ ስለ ሶሊቢሊቲ ነው ማለት ነው። ሌላው ግን ማየት ያለብን መጻፉ ላይ በኤክስፐሪመንት መልክ የተቀመጠ በሌላ አጋዥ መጻፎች ላይ ግን በሐርፉ ልታገኙት የምትችሉ ምን አለ ማለት ነው ቴስቲንግ ኦፍ ሳልት አለ እና ወይንም ካታዮንና አናዮን ቴስት እናደርግበት አለ። የመጀመሪያው ፍሌም ቴስት ነው። ለምሳሌ አንድ ሳልት በርን በመናደርግበት ጊዜ በመናቃጥልበት ጊዜ የሚኖረው ፍሌም አለ። ያ ፍሌሙ ላይ የሚታየው ካለር የአዮኑን ይነግረናል ማለት ነው። ለምሳሌ ፖታሽየም አዮን ፖታሽየም ክሎራይድን በርን በማድረግበት ጊዜ ምን ላገኝ ይችላል ማለት ነው? ሊኩፋይ የሆነ ዋይት ካለር ላይ ይችላል ማለት ነው። ካልሽየም በርን በማድረግበት ጊዜ የሆነ ሬድ ካለር ወይም የሎ ፍሌም ልናገኝ እንችላለን። ሁለቱም ባንድ የተቀላቀለ እናገኝ እንችላለን። ሊቲየም ብራይት ፒንክ ፍሌም ሊኖር ይችላል። እንዲሁም ደግሞ በተጨማሪ ፖፕ የሚል ድምጽ ይኖረዋል ማለት ነው። ሶዲየምም በተመሳሳይ ብራይት የሎ ፍሌም ይኖረዋል፣ ፖፕ የሚል ድምጽ ይኖረዋል ማለት ነው። እነዚህዎቹ እነ ኮፐር melting to green liquid no bright green yellow flame ሊኖር ይችላል ማለት ነው። ኮፐር እነዚህ አይነት ምን ታደርጋላችሁ ማለት ነው? ሌላ መጻፍ ማየት ይችላልላችሁ። ብዙ ጊዜ ኤክስፐሪመንት ላይ ስለሆነ እነዚህን ፕሮፐርቲ በደንብ ማየት አለ። ይሄ ፍሌም ቴስት ነው። ሌሎችዎቹ ደግሞ አናዮኒክ ቴስት እናደርግባቸው መንገዶች አሉ። አናዮን ቴስት ስታደርጉ ለምሳሌ ካርቦኔት ቴስት ለማድረግ ዲሉት አሲድ አድ እናደርግበታለን። ከዛ በኋላ ካርቦን ዳይኦክሳይድ ሊብሬት ይሆናል ማለት ነው። በጋዝ መልክ ይወገዳል ማለት ነው። ክሎራይድ ብሮማይድ አዮዳይድ በሚኖርበት ጊዜ ደግሞ ናይትሪክ አሲድን ከሲልቨር ናይትሬት ጋር በመቀላቀል ምን ፎርም ያደርጋ ማለት ነው። ለምሳሌ ክሎራይዶች ዋይት ፕሪሲፒቴት ይፈጥራሉ፣ ብሮማይዶች ደግሞ ክሬም ፕሪሲፒቴት ይፈጥራሉ፣ አዮዳይዶች ደግሞ ይፈጥራሉ ማለት ነው የሎ ፕሪሲፒቴት ይፈጥራሉ። ሌላው ናይትሬትን ስትወስዱ ምን ያደርጋማ ሶዲየም ሃይድሮክሳይድ አድ ስታደርጉበት ማለት ነው። ናይትሪቶች ላይ ምን ታገኛላችሁ? አሞኒያ ፕሮዲዩስ ተርን ኤ ዳምፕ ሬድ ወይንም ሊትመስ ፔፐሩን ከሬድ ወደ ብሉ ይቀይሩታል ማለት ነው። ሌሎችም አሉ፣ እነዚህኞቹን ማየት ትችላላችሁ ማለት ነው። ስለዚህ ይህን ካየን ወደ ጥያቄዎቹ በክፍል ሁለት ይጀላችሁ ቀርባለሁ ማለት ነው። ይሄ ክፍል አንድ ነው፣ ኖርማሊ ትምህርቱ ነው። ጥያቄዎች ደግሞ 25 ጥያቄዎችን ከዚህ የትምህርት ቪዲዮ በኋላ በሌላኛ የትምህርት ቪዲዮ ይጀላችሁ ቀርባለሁ። ቸር ሰንብቱ።